ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለላጤዎች የሚመች ለመስራትም በጣም ቀላል የሚጥም የዶሮ ወጥ በኢንስታንት ፖት ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ለወጡ አነስ ያለ ዶሮና እነዚህን ሽንኩርቶች በመጠቀም በኢንስታንት ፖት ቤታችንም ሽንኩርት ሳይሸት በጣም ቆንጆ የሚጥም የዶሮ ወጥ ሰራለሁ። ዶሮውን ገንጥዬ አጥቤ በዚህ መልኩ አዘጋጅቻለሁ። ሽንኩርቶቹንም ልጬ አጥቤና ፈጭቼ አዘጋጅቻቸዋለሁ። ወደ መስራቱ ሄዳለሁ። ፖቱን ሚትስቱ ሚለውን በመጫን ደቂቃውን 30 ደቂቃ አድርጌ በ30 ደቂቃ ውስጥ በጣም ቆንጆ የሚጥም የዶሮ ወጥ ሰራለሁ። ፖት ውስጥ 1 ኩባያ ዘይት አደርግና ዘይቱን ሞቅ አደርጋለሁ። ዘይቱ ሞቅ ብሏል። የፈጨሁትን ሽንኩርት አስገብቼ በዘይቱ በደንብ አቁላለዋለሁ። የዶሮ ወጥን ስሰሩ ልክ በድስት እንደምንሰራው መጀመሪያ ሽንኩርቱን እናበስላለን ብላችሁ ካሰባችሁ ሽንኩርቱ በጣም ሙክክ ብሎ የዶሮ ወጡ ልክ የሽሮ ወጥ አይነት ነገር ነው የሚመስለውና በዚህ መልኩ ግን መጀመሪያ ዘይቱን አሙቃችሁ ሽንኩርቱን አስገብታችሁ አብራችሁ ስታቁላሉት ቤታችንም ሽንኩርት ሳይሸት የሚጥም ፈጣን የዶሮ ወጥ ነው የምንሰራው። ሽንኩርቱን በዘይቱ በደንብ አቁላልቻለሁ። ለዶሮ ወጡ በቂ ነው ያልኩትን በርበሬ አስገብቼ አብሬ አቁላላቻለሁ። የበርበሬውን መጠን እንደ ምርጫችሁ አስገብታችሁ ስሩት። እኛ ቤት በዛ ሲል ነው የምንወደው። የዶሮ ወጡ በርበሬ እንዳይለብን በርበሬውን ከሽንኩርቱ ጋር በደንብ አብረን ማቁላላት አለብን። ቲማቲም ወይም የቲማቲም ድል ማስገባት ከፈለጋችሁ እዚህ ጋር አስገብታችሁ አብራችሁ አቁላሉት። እኔ ዶሮ ላይ ቲማቲም አላስገባም። በኢንስታንት ፖት ስትሰሩ ቲማቲም ካስገባችሁ በኋላ ፖቱ ቶሎ የመያዝ ባህሪ ስላለው ቶሎ ያማሰላችሁ አቁላሉት። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ነጭ ሽንኩርትና ዝንጅብሉን ስፈጨው ቀጠን አድርጌ ስለፈጨሁት ለዛ ነው በዛ አድርጌ ያስገባሁት።
ለዶሮ ወጡ በቂ ነው ያልኩትን ጨው ጨምራለሁ። የዶሮ ወጡን ቁሌት በዚህ መልኩ ቆንጆ አድርጌ አቁላልቻለሁ። ሽታው ራሱ ልዩ ነው የሆነው። የዶሮውን ስጋ በደንብ አጥቤ አዘጋጅቻለሁ። አንድ ባንድ አስገባቻለሁ። እስካሁን ምንም አይነት ውሃ ሳልከልስ ነው ቁሌቱን ያቆላላሁት። ሁለት የሻይ ማንኪያ መከለሻ ቅመም አስገባለሁ። ለዶሮ ወጡ በቂ ነው ያልኩት ውሃ ከልሳለሁ። ውሃውን ማክሲመም የሚለው ድረስ ነው ከለስኩት። ፖቱን ግጥም አድርጌ ከድኛ በስሏለሁ። ፖቱ በመሃል በርን ስላለኝ እየተቃጠለ ነው ስላለኝ ከፍቻ አማስየዋለሁ፣ ግን ምንም አልያዘም ነበር። ሁለት የሾርባ ማንኪያ ቀቢ አደርጋለሁ። አስር እንቁላሎቹን ቀቅዬ አብስዬ ልጭ አዘጋጅቻለሁ። እንቁላሎቹን አስገብቼ ግጥም አድርጌ ከድኛ በስለዋለሁ። ፖቱን ግጥም አድርጌ ከከደንኩት በኋላ ከአንድ ከሁለት ደቂቃ በኋላ ሰዓቱን ጨርሶ ነበር። ፖቱ እንደተከደነ ለ20 ለ30 ደቂቃ የሚሆን እዛው እንደተከደነ ትቼው ፖቱን ስከፍተው ይሄን ይመስላል። የዶሮ ወጡ ቆንጆ ሆኖ በስሏል። ሽታው ራሱ በጣም ነው ደስ የሚለው። ከላይ ያጠለለውን ዘይት የተወሰነውን አነሳዋለሁ። በጣም ቆንጆ የሚጥም ፈጣን የዶሮ ወጥ ነው የሰራሁት። በተለይ ከሀገር ውጭ ለምትኖሩ ላጤዎች በጣም ቆንጆ አሰራር ነው። ሰርታችሁ ሞክሩት። በጣም ፈጣን የሚጥም የዶሮ ወጥ አሰራር ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።